በሸማቹ ላይ እየደረሰ ያለው ጉዳት እንዳይቀጥል እንደ መንግስት በእያለንበት ጥረት እናረጋለን ግን የህብረተሰቡ ድጋፍ ሲታከልበት ነው ህብረተሰቡ የማያውቀው ነገር የለም ዋናዎቹ ህገወጥ ተግባር ላይ ተሰማርተው የሚገኙ ነጋዴዎች እነማን እንደሆኑ ከህብረተሰቡ የተሰወረ ነገር የለም ከህብረተሰቡ አስተማማኝ ጥቆማ ቢደርሰን አስተማማኝ መረጃ ቢደርስ ሰው ሳይንገላታ ያልበደለ ነጋዴ ሳይነካ በበደሉ ተጠያቂ የሆኑ ነጋዴዎችን ለመቆጣጠር የሚያስችል ሁኔታ ይፈጠራል ስለዚህ መንግስት የበኩሉን ተጨማሪ ጥረት ማድረግ አለበት እናንተም የበኩላችሁን ተጨማሪ ጥረት ማድረግ አለባችሁ ዘላቂ መፍትሄ ብለን የምናየው የከተማው ደሃ ገቢ ከሸቀጦች ዋጋ ጭማሪ በላይ እንዲሻሻል ማድረግ ነው። የዋጋ ግሽበት የኑሮ ውድነት ጥያቄ አርሶ አደር አያነሳውም። አርሶ አደር ለምን አያነሳውም በምንልበት ወቅት እሱም በአሁኑ ሰዓት ሸማች ነው። ሸማች ሆኖ ሳለ የኑሮ ውድነት ብሎ ለምንድን ነው ምርር ብሎ የማይናገረው አርሶ አደሩን ብለን በምንጠይቅበት ወቅት የሸቀጦች ዋጋ ከጨመረበት በላይ የአርሶ አደሩ ገቢ ጨምሯል። ስለዚህ ሊቋቋመው ይችላል ተቋቁሞታል። በከተሞችም አካባቢ ዘላቂ መፍትሄ ሊመጣ የሚችለው የከተማው ድሃ ገቢው ቶሎ ቶሎ አድጎ የስራ ዕድል በበቂ መጠን ተፈጥሮ የዋጋ ጭማሪውን ለመቋቋም የሚያስችለው ገቢ እንዲኖረው ማድረግ ነው። ልክ እንዳርሶ አደሩ የሚቋቋምበት ሁኔታ እንዲኖር ማድረግ ነው። ይህን ለማድረግ በሁለት አቅጣጫ እየሰራን ያለ ነው። አንደኛ የጥቃቅንና አነስተኛ ተቋሞች ልማትን ለማፋጠን ጥረት እያደረግን ነው። ሁለተኛ የመንግስት ሰራተኞች ደሞዝ የመንግስት አቅም በፈቀደ መጠን ለመጨመር ጥረት ተደርጓል። አሁን ቀደም ሲል ስለ አስፋልት መንገድ በብዛት ሲነሳ ነበር፣ ስለ ስልክ፣ ስለ መብራት፣ ስለ ደሞዝ ጭማሪ በብዛት አልተነሳም። ነገር ግን የደሞዝ ጭማሪ ባይደረግ የመንግስት ሰራተኛ ክፉኛ ሊጎዳ ይችል እንደነበረ መገመት ይቻላል። የመንግስት ሰራተኛ ደሞዝ ሲጨመር ደግሞ ለአስፋልትም የሆነው ገንዘብ ይቀንሳል። ምክንያቱም መንግስት ያለው ገንዘብ የተወሰነ ነው። ስለዚህ የመንግስት አቅም በፈቀደ መጠን ከትምህርት ቤትም ከአስፋልት መንገድም ተቀንሶ የመንግስት ሰራተኛው ደሞዝ ለመጨመር ጥረት ተደርጓል። እስካሁን ድረስ በቂ ስራ ተሰርቷል አንልም፣ ጊዜ ይወስዳል። መፍትሄው ግን የጀመርነው የከተሞች ልማት አጠናክረን መቀጠል ነው።